ቅድመ አድዋ ታሪክ ስንመለከት ኢትዮጵያ ሁለት የታሪክ ሂደቶችን አሳልፋለች። አንዴ ከፍታ፣ አንዴ ዝቅታ። ከፍታ በከፍታ ዘመን በአክሱም ዘመነ መንግስት እስከ ያለን ድረስ ግዛታችን ነበር። ታሪካዊ መረጃዎች እንደነበር በአክሱም ዘመነ መንግስት የዝቅታ ታሪካችን ደግሞ ይታወቃል። ዘመነ መሳፍንት እዛው ጎንደር አካባቢ ላይ ብቻ ድንበራችን ከዛ ያላለፈ ማለት ዘመነ መሳፍንት ሁሉም ባላባት የራሱ አካባቢ ላይ ገዢ ሆኖ አካላዊ መንግስት የፈረሰበት ዘመነ መሳፍንት የሚባለው ባላባቶች ጊዜ እንደማለት ነው። ስለዚህ የከፍታ ዘመናችን የውድቀቱ አንደኛው በቀይ ባህር አካባቢ ያሉ ሙስሊሞች አክሱም ዘመነ ነገስታት ላይ አመፅ በማካሄድ ኢኮኖሚውን ገቢውን ከውጭ የሚያገኙን ካዳከሙ በኋላ በጃታ ላይ በጦርነት ተዋግደዋል ማለት ነው። በተለይ የጃሂል በታሪክ ይታወቃል። መደረጃ የዝቅተኛ ታሪክ መነሻዎች ምንድን ናቸው ብለን ስናይ ደግሞ ያው በ16ኛው ክፍለ ዘመን ይታወቃል ሙስሊም ክርስቲያን ሃይላንድ ለውላንድ ይተባል ብዙ ጦርነቶች አካሂደናል እና ማዕከላዊ መንግስቱ ወድቋል። ከዛ በኋላ ሲወድቅ ከ1769 እስከ 18 አጤ ቴዎድሮስ እስከነገሰበት ጊዜ ድረስ ያለው ማዕከላዊ መንግስቱ የተዳከመበትና የፈረሰበት ጊዜ ነበር እና ያው በጦርነቱ ምክንያት ማዕከላዊ መንግስቱም እና አቅማችን የተዳከመበት ጊዜ ነበር። ከዛ በኋላ እችን ጦርነቶች መነሻ የሙስሊም ክርስቲያን ጦርነት መነሻ ተደርጎ የውጭ ኃይሎች ጣልቃ ገብነት የጀመሩበት ጊዜ ነው። በወቅቱ ጋር ክርስቲያን ወገብ በመደገፍ እዛን ላይ ትምህርት የጫሩ እኛ ነባቸው እዚህ አዳክማ ለመጠቀ ጊዜ ነው። ከዛ በኋላ በየሰፋ የስፋ ሊሆንቃ ባለባት ሆኖ ማዕከላዊ የጠፋባት ነበር። ባይክት በዘመን መካከል ላይ ማዕከላዊ መንግስት ደብዘው ያጠቃ ደብዙ ያጠቃ ማለት ነው። የኢትዮሮሞ ሲዘው ንጉሱን የፈቃቀመላክ ከ75 ዓመት ወደ አካባቢ ላይ ሬዲዮ ነው የኢትዮሮ ተርኳለ ከአቤ ትንሹም ትልቁም አቴ ቴዎድሮስ እስከመጣበት ጊዜ ንጉሱም እዛው ጎንደር አካባቢ ላይ ተጎልቶ ያውገቡታል። እነዚህ በዛመት ባይታከቡት ኖሮ ንጉሱም ደብዛምጣቶ አካላዊ መንግስት ነበር ይገኛል። ስለዚህ በዛ ደረጃ ካስቆምት ላይ ጥሩ ነው የሚለው ነገር ከዛ በኋላ 18 ላይ ቴዎድሮስ ነገሰ። እሱም ከእንግሊዝ ጋር ብዙ ከመመቃቀርና የእኛም አለመከባበር አንዱ ሰበብ ሆኖ 18 ላይ ቴዎድሮስ ተወግዷል ማለት ነው። ከዛ በኋላ ከፋፍ ግዛቤ ሲ አማካኝነት አውሮፓዎች ቅኝ ገዢዎቹ እያንዳንዱ ባለባት አግሪመንት አለው ከምንም ብትጨምር ማለት ነው ያልተፈራሉ የኢትዮጵያ ባለባት ላይ የት ነ እኛ አለባቷ እነሱ በት ከሁሉም ባለባት ነው ከሁሉም ዞሮ ወዳጅና ቆጥሯል። እኛ ደግሞ እንድናተ በጠላት እንድንተያይ በር ከፍቷል ማለት ነው። ከዛ በኋላ የሆነው እንግዲህ አብረን ሚና የሆነ ጊዜ ታሮን እንዳቀርብ ማለት ነው። ይህ በዓል ከዛ በኋላ ያለው ነገር እኛ ጃሀይ ለመጫው ሲለምን አፍሪካን ኮሎናይዜሽን ለመጀመር ወደ ኢትዮጵያ ከመግባታቸው በፊት ተሰብ አካጋ ነው መግሪያ ባቱ ነው ያገኙት ማለት ነው። እና ከአካል ይህን ይብላ እንዴት የተጋፍቁት የሚሆነ ነገር ደግሞ አብረን ሚና ይብላል። ያው ከአካል መሬት እንደሚታወቀው ማለት ዱጋ ካለቀማመቱ ስትራቴጂክ በሆነ በወሮች የተከበበ ለውጭ ቃላት መክፈቻ መግሪያ ባት ነው። እና በተለይ በተለይ ደግሞ 1899 ስዊዝ ቃል ከፍት በኋላ አውሮፓዎች በእነዚህ ወረቦች ላይ መንጃበር ጀምሩ ማለት ነው። በተለይ ከሌላ ጀምሮ አሳፍ ተዞራ ምኩባ ቀይሉ ረህላክ እነዚህ ላይ መንጃበር ጀምሩ። ምክንያቱም የባህርን አስፈላጊነቱ ጨምሯል። ሁሉም የዓለም መንግስታት አያላነት እነዚህን ወርቦች ለመቆጣጠር ፍክል ውስጥ የገቡበት ጊዜ ነበረ። እነዚህን ቦቶች ቀድሞ ለመያዝ
ከአካል ግራ መጀመሪያ እንትን ጦርነት ውስጥ ገብቷል ማለት ነው። ይሄ ካምፑን አንድ ነገር አለ መታወቅ ያለባት ከአውሮፓዎች ከመምጣታቸው በፊት ቱርክ መጣ ነበር። አካባቢ አካባቢ ላይ ሳፈርነች ስላሞች ናቸው። ከአካባቢ ጋር ቤት ቀጥቶ በሰላም ከተረጋገሉ በኋላ ዘወራል ገብታለች። ግን በኋላ ሀሳባን ቀይራ ወደ ገዥነት ሲቀየር ነው ከአካባቢ ጀመ ገዥነት ሲቀየር አሊበዛ አሊበበርም በማለት ከአካባቢ ሂድራ የመጀመሪያ ነው ከቱርክ ጋር ነው ተፈረ። ከዛ በኋላ ቱርክ ና የአካባቢ ገደች በጭራሽ አቋርጧ ወደ ሌላ ተፋፋት ሲገባ ማለት ነው። ከተማና ተቀደለት ለይነው ማጀትናል በግድ ከመጣን ዶክመንታሪ ስምናገር ነው። አካደሚው አስተዳይ የነካት ነው እንግሊዛዊ ነበርና ከባዶ ወደ ኢትዮጵያ መሃል መባት ፈልጎ ጓት ኢትዮጵያ ይዞ ለኢትዮጵያ እና ኢትዮጵያ አካባቢ ድረስ የተከተሉ አካባቢ ነው። ምን ብሎ ነው ያስቀመጡ ኢትዮጵያ ላይ ቤት ያደረገው የቱርክ ቤታ ከበቃል ውስጡን እንዲገልጥና ይዞ የመጣው ምቶና የአካቴት እንዲወት ትዛዝ ያስተላለፈ ነበር። አካ ውስጡን ገለው ስጦታውን እንዳታቸው ራሱ ያስቀመጠ ነገር ስለሆነ ማለት ነው። ደብዳቤ ላኪና ደብዳቤ አልመለሱለት ያስቀመጠ ነገር ጉብላቸው መልሳቸው ኮንስቲቲያ ዩሃፕ ኢቭን ሚኖሪ ዳይ ዲስፒኒ ኢትዲኒ ከበቤልክ ሃይማኖትልን ይህ በጣም አስካፍቶናል። ስለዚህ የኛ ሙስሊሞችን በአንድ ጊዜጣ ያምራለን አንድ እምነት ነው ያለን ወዳጅነትን የሙስሊም ወዳጅነት መካከል ካልቀዱ ብሎ ብቻ ሴዛኑ ካስተላለፈ ባህር አካቴት እንዳ ተቃጠሉ ጋር በእነሱ ዘመን ገዛ ያስቀመጡ ካቤት ቤበሪ አክቲቪቲ ኮርፒ እኔ እኔ አታ ከማንኛውም ጥቃት ሊከላከል የሚችልትና ራሱን ደህንነቱን አስጠብቀው በሚፈልጉ ቦታ አምልቶ የራሳቸው ብሎ ነጻነ አካተም ቀጥሎ ካፍ ምንድነው ቱርክ ገዝታልና ላታግባቡ ቀርማ ራሱ መገዛት የሚባል ነው። ከቱርዳ ተማመ ከሚጡበው በኋላ ወደ ውስጥ አልገባ ይሄ ከማደ ቃል ከንደኛው ታሪክ ማለዳ ማርፈ